iPhone ou isso é Android. አብዛኛው ቦታ ማገረም ሊሆን ይችላል አክቹአሊ ስፔሻሊ እኛ ሀገር ለአይፎን እና ለአንድሮይድ ያለን ቦታ በጣም ይለያል አይፎን የምንሰጠው ሪስፔክት የምንሰጠው ግነት እና ለአንድሮይድ የምንሰጠው በጣም ይለያያል እኔ ካረንትሊ እየተጠቀምኩ ያለሁት ቪዲዮም ሪካርድ እያረኩ ያለሁት በአይፎን ነው አንድሮይድም አለኝ ሁለቱንም ነው እየተጠቀምኩ ያለሁት በቅርቡ ነው ወደ አይፎን ሺፍት ያደረኩት ግን በብዛት እየተጠቀምኩት ከአይፎን በላይ አንድሮይድ ነው እኔ ራሱ ፐርሰናሊ ብታቀርቡልኝ አይፎን ወይስ አንድሮይድ ብትሉኝ የዛኔ መመርጠው አይፎን ነው አብዛኛውን ሰው በእርግጠኝነት ይመርጣል ብዬ የማስበው አይፎን ነው እና በዚህ ቪዲዮ እየተሻለ ለሚለው ነገር እና ያለን ሰብስክራይብ አድርጋችሁ ሰዎች ከሚራችን በፊት ሰብስክራይብ አድርጋችሁ እንሂድ አቤኒዘር እሺ ሁለቱን ለማወዳደር እንዲመቸን አምስት አይነት ካታጎሪ አለ ምናወዳደርበት የመጀመሪያው ካስተማይዜሽን ነው ምን አክል ካስተማይዝ እናረጋለን ስልካችንን ምን አክል ፐርሰናላይዝ ማድረግ እንችላለን ምን አክል ኤዲት ማድረግ እንችላለን የሚለው ነው የመጀመሪያው ካታጎሪ ምናወዳደርበት ሁለተኛ ደግሞ ያሉት አፕሊኬሽኖች አፖች ማለት ነው የትኛው ላይ አሪፍ አፕሊኬሽን አለ ብቻ ስለ አፖች እናያለን ሶስተኛ ደግሞ የቱ ነው ቀላል ለመጠቀም የሚለውን አራተኛው ኤክሳይትመንት የመጨረሻው ደግሞ እና ወሳኙ ለኔ ፐርሰናሊ የማስበው ሴኩሪቲ ነው የቱ ነው ሞር ሴኩር ተቃሚዎችን ኢንፎርሜሽን የቱ ነው ሴኩር አድርጎ የሚያስቀምጠው የሚለውን የመጨረሻ ካታጎሪ ነው የሚሆነው በእነዚህ ካታጎሪ የትኛው ነው ሊያሸነፍ የሚለው እናያለን እሺ የመጀመሪያውን ስናይ ካስተማይዜሽን ካስተማይዜሽን ማለት ነው አንድ ካስተመር ምናክን ነው ለምሳሌ አይፎን ከገዛም በኋላ የሆነ ዲፎልት የሆነ ሴቲንግ አለ ዲፎልት የሆነ ያፕ አቀማመጥ አለ ዲፎልት የሆነ ሰምቲንግ አለ ስልኩ ላይ ያለ ማለት ነው ከዛ ምናክን ነው ጀስ ሜስራውን ምናረጋው ምናክን ኤዲት ምናረጋው ምናክን ነው ፐርሰናላይዝ ምናረጋው ማለት ነው ካለሮቹን በመቀየር ምናምን ነገር ሰምቲንግ የተለያዩ ነገሮችን በማድረግ ካስተማይዝ ምናረጋው ነው ኦፍ ኮርስ አይፎን አማራጭ አለ ካስተማይዝ ምታረጉበት ለምሳሌ የሰዓታችሁን ካለር ከዋልፔፐሩ ጋር ማች እንዲያረግ ማረክ ትችላላችሁ ሌሎችን ማማራጭ አለ አፖችንም አዲስ በመጣው ፊቸር መጀመሪያ አንነበረም አፖችን በፈለጋችሁት ቦታ ማስቀመጥ ትችላላችሁ አይ ነው አንድሮይድ ተጠቃሚዎች በጣም ቀላል ነገር ነው አፖችን በፈለጋችሁት ቦታ ማስቀመጥ ግን አይፎን ላይ አይቻልም ነበር አንድ ስፔሲፊክ ቦታ ነው ኦርጋናይዝ የሚሆኑት አንዱ ለይታችሁ ወርታችሁ ማድረግ አትችሉም ነበር አሁን አዲስ በመጣው ፊቸር ነው በፈለጋችሁት አፖችን በፈለጋችሁት ቦታ ማስቀመጥ የምትችሉት በቅርቡ ነው አኑዋል የተደረገው ይሄ አፕዴት አለ እናንተልኳችሁ አይፎን ላይ ብዙ አማራጭ አለ ካስተማይዝ ምታረጉበት ግን ምንም ቢሆን እንደ አንድሮይድ አይሆንም አንድሮይድ ላይ በጣም ብዙ አማራጭ አለ ብዙ ኤዲት ማድረግ ትችላላችሁ ዋልፔፐር ምናምን ነገር እሱ ኮመን ነው አፖችን ቦታ መቀየር ምናምን ነገር እሱ ኮመን ነው ከዛም ተጨማሪ ብዙ አይነት ዴቨሎፐር ኦፕሽን ላይ አንዳንዴ ራሱ ይሄ ፊቸር ነበር እንዴት ላላችሁ ቆይታችሁ ስታዩት ማለት ነው ስልካችሁን 5 አመት የጠቀማችሁ ከ5 አመት በኋላ ስቼክ ስታደርጉት እንደነበረ ሁላ ማጣቁት ብዙ አይነት አማራጭ አለ ኤዲት ምታረጉበት ስለዚህ በካስተማይዜሽን ካታጎሪ ክሊር አሸናፊው አንድሮይድ ነው ማለት ነው ለዩዘሮች ብዙ አይነት አማራጭ አለ ካስተማይዝ የሚያረጉበት ስለዚህ የመጀመሪያው አንድሮይድ አሸንፏል እንደ 0 ይያመራል ሁለተኛው ካታጎሪ አፕሊኬሽን ነው አፕ ስልክ እስከገዛን ድረስ ፋን የሆኑ ነገሮችን ማድረግ እንፈልጋለን ፋን የሆኑ አፖችን መፈለግ እንዲሁም ደግሞ ከዛ ተጨማሪ እኛ የሚጠቅመን አፖችን መፈለግ እንፈልጋለን እና በዚህ ካታጎሪ በጣም ተፎካክሯል ሁለቱም በአንድሮይድ ላይ እስከ 3.5 ሚሊዮን አፖች አሉት በአይፎን ላይ ደግሞ ወደ 1.6 ሚሊዮን አፖች አሉት ብዛቱን አይታችሁ ብቻ ቀጥታ አንድሮይድ ያሸንፋል ማለት አትችሉም ምክንያቱም ከብዛት ይልቅ ኳሊቲ ይሻላል ማለት ነው እና አንዳንድ ትላልቅ አፖችም በሁለቱም ስልክ ላይ አሉ በአንድሮይድ ላይም አለ በአይፎን ላይም አለ በጣም ትላልቅ የምንላቸው አፖች በሁለቱም ላይ አለ ግን አፕዴት ሲመጣ ፎር ሳም ሪዝን አናቅም ለምን እንደሆነ ከአንድሮይድ ቀድሞ አይፎን ላይ ነው የሚመጣው አይፎን ላይ አፕዴት ከሆነ በኋላ ነው ቆይቶ ወደ አንድሮይድ የሚመጣው ማለት ነው ስለዚህ በዚህም ሪዝን ብቻ በአፕ ካታጎሪ አሸናፊ የሚሆነው አይፎን ነው
ሶስተኛ ደግሞ ምን አክል ቀላል ነው ለመጠቀም የሚለው ነው። አንድ ምን አይነት ወሪ አለ አይፎን ለመጠቀም ከባድ ነው የሚባል አይነት ወሪ አለ። ግን ኢትስ ቶታሊ ፎልስ፣ በጣም በጣም ፎልስ ነው። ሜቢ እንደዛ የተባለበት ምክንያት ፕሮባብሊ አንድሮይድ ተጠቅመን ወደ አይፎን ስንመጣ አንዳንድ በተኖችን ሚስ ስናረግ ባክ በተን ምናምን ነገር ስናጣ ከባድ ሊሆን ይሆናል ብለን እናስባለን። አንዳንድ ፊቸሮችንም ስናጣ ሜቢ ከባድ ነው ሊሉ ይችላሉ ሰዎች። ግን ወደ እውነታው ስንመጣ አይፎን ከባድ አይደለም ለመጠቀም። መጀመሪያ ላይ የነበረው የአይፎን አፖች ብዙም ሳይቀየሩ አሁን ላይ ያሉ፣ ለምሳሌ ካልኩሌተር ብታዩ መጀመሪያ ነው የነበረው አሁን የነበረው ብዙም ዲፈረንስ የለውም። በጣም ቀለል አድርገው የሰሩት አፕ አሁንም አለ። የካሜራ ብታዩ አሁንም እንደነበረ ነው፣ ብዙም ልዩነት የለውም። ወደ አንድሮይድ ስንመጣ መጀመሪያ እንዳልኳችሁ ብዙ አይነት አማራጭ አለው ብዬ ነበረ እንደ ከስተማይዝ ለማድረግ። ብዙ በተኖች አሉ፣ ብዙ ማናቃቸው ፊቸሮች አሉ። አንድሮይድ ካሜራ ራሱ ብታዩ ብዙ አይነት አማራጭ አለ። ላይክ አንዳንዴ ግራ ይገባችኋል፣ ለምንድን ነው ትላላችሁ። የአማራጭ እንዳልኳቸው አንዳንድ ፊቸሮች ራሱ ዲስከቨር ሳታደርጉ ብዙ አይነት ጊዜ ቆይተው ከስንት ዓመት በኋላ ነው የምታገኛቸው ፊቸሮችን ማለት ነው። ብዙ አይነት በተኖች አሉ፣ በተኑ ብዛት ራሱ ከባድ ያደርገዋል ማለት ነው። አይፎን ላይ ደግሞ ስታዩ አንዳንድ ፊቸሮችን ከስንት ጊዜ በኋላ ቆይተው ነው የሚቀይሩት። ብዙ አዳዲስ ነገር የመሞከር እንትን የላቸውም። በአይፎን ወይ ነው የሚከተሉ፣ የእኛ ወይ ተከተሉ ብለው ነው ለዩዘር የሚናገሩት። ግድ ግን ሁሉንም ይሞክራል፣ ኤቭሪቲንግ ይሞክራል። አንዳንድ ፊቸሮችን ያስገባና አይቶ ከስተምሩ ካልተመቸው ቀጣይ አብዴት ላይ ያወጣዋል። በጣም ነው ኮንፊውዝ የሚያደርገው ማለት ነው፣ እኛ እናውቀውም እንጂ። ስለዚህ ቅለት የሚሻለው ለመጠቀም አይፎን ነው። አራተኛ ካተጎሪ ኤክሳይትመንት ነው። ምን አክል ነው ከስተመሩ ለአዲስ አብዴት ለአዲስ ነገር ኤክሳይት ሆኖ የሚጠብቀው? ኦፍኮርስ አይፎን አዳዲስ ፊቸሮችን ያመጣል። ለቀጣይ አፕዴት ሲደር አሁን አይፎን 16 ሲመጣ ምን አዲስ ነገር አለ ብሎ ከስተመር በጣም ይጠብቃል። ሰዎች ኤክሳይት ሆናሉ ምናምን ነገር፣ ግን ብዙም ፊቸር የለውም። ኢቨን የሚታማበት ራሱ አፕዴት የለውም፣ አዳዲስ ነገሮችን አያመጣም። የአምና የነበረውና የዘንድሮ ብዙም ልዩነት የለውም። ለምሳሌ አሁን አዲስ የመጣው አክሽን በተን ራሱ ከስንት ጊዜ በኋላ ነው አፕዴት የሆነው ማለት ነው። ስለዚህ ብዙም የተለየ ነገር የለውም በየአመቱ ሲመጣ ማለት ነው። አንድሮይድ ዩዘሮች ግን በየአመቱ ኤክሳይት ይሆናሉ፣ ምክንያቱም እንዳልኳችሁ ብዙ ነገር ይሞክራል አንድሮይድ። ለምሳሌ የጌሚንግ ስፔሲፊካል የሆነ ይሰራል፣ ለሆነ ሰምቲንግ እያለ ስፔሲፊክ ፊልስ ተጣፊ ስልኮችን ይሰራል። ብዙ አይነት ነገሮችን እየሞከረ ከስተመር ኤቭሪ ይር ኤክሳይትድ የሆነ ነው የሚጠብቀው፣ ምን አዲስ ነገር ይመጣል። የካሜራዎቹ ሳይዝ እየጨመረ እየቀነሰ ቦታዎቹን እየቀያየረ ብዙ ነገር እያደረገ ከስተመሩ ኤክሳይት ያደርጋል። ስለዚህ በኤክሳይትመንት ካታጎሪ ክሊር አሸናፊ የሚሆነው አንድሮይድ ነው። የመጨረሻው ደግሞ ብዙዎቻችን አንጠይቅም ግን መጠየቅ ያለብን ሴኩሪቲ ነው። ምን አክል ነው አንድሮይድ እና አይፎን የዩዘሮችን ኢንፎርሜሽን ሴኪር አድርጎ የሚጠብቀው፣ ለቫይረሶች ተጋላጭ የማያደርገው የትኛው ስልክ ነው? እንዲሁም ደግሞ አንድ ሀከር ወይም ደግሞ የእናንተን ኢንፎርሜሽን መውሰድ የፈለገ ሰው ምን አክል አማራጭ አለው የእናንተን ኢንፎርሜሽን ለማግኘት የሚለውን ስናይ፣ ኦፍኮርስ ሁለቱም ብዙ አይነት ሜትድ ይጠቀማሉ ሴኪር ለማድረግ። አንድሮይድም የራሱ ሴኩሪቲ መንገድ አለው የሚጠቀምበት፣ አይፎንም የራሱ ሴኩሪቲ መንገድ አለው። እንዳልኳችሁ ብዙ አይነት አፕ አለው ብያቸዋለሁ አንድሮይድ ላይ። እና እነዚህ አፖች ክሬት ሲሆኑ ሪቪው የሚደረጉት በሪል ፐርሰን አይደለም፣ አውቶማቲካሊ ነው ሪቪው የሚደረጉት። ስለዚህ ፕሮባቢሊቲው ከፍ ይላል ቫይረሶችን ለመልቀቅ እና ደግሞ የተጠቃሚን ዩዘር ለመውሰድ በጣም ቀላል ነው የሚሆነው አውቶማቲክ ስለሆነ ማለት ነው። አይፎን ላይ ግን አንድ አፕ ክሬት ከሆነ በኋላ ወደ አፕ ስቶር ከመግባቱ በፊት ሪቪው ይደረጋል። ሪቪው የሚደረገው ደግሞ እንደ አንድሮይድ ሳይሆን በሪል ፐርሰን ነው ሪቪው የሚደረገው። ሪል ፐርሰን ሪቪው አድርጎት ከስተመር ሴኪር ነው ካለ በኋላ ወደ አፕ ስቶር ይገባል ማለት ነው። ስለዚህ ከአንድሮይድ በላይ ለዩዘር ሴኩሪቲ የሚጨነቀው አይፎን ነው እና ሴኩሪቲ ላይ የሚያሸንፉ የትኛው ይሆናል? አይፎን ዩዘር ይሆናል ማለት ነው። አጠቃላይ 3-2 አይፎን አሸንፏል። ግን አሁንም ስቲል አይፎን ይሻላል ማለት ሳይሆን አንዳንድ ሰው ለምሳሌ ከሴኩሪቲ በላይ ምን ይፈልጋል? ከስተማይዜሽን ይፈልጋል። ያ ማለት የትኛውን ይመርጣል? አንድሮይድ ይመርጣል ማለት ነው። አንዳንድ ሰው ኤክሳይትመንትን ይፈልጋል፣
አንዳንድ ሰው ደግሞ ቀለቱን ይፈልጋል። ቀለቱን ከፈለገ ወደ አይፎን ይሄዳል። ስለዚህ የሚወሰነው በእናንተ ፍላጎት ነው። አሁን እነዚህ ከነገርኳችሁ ካታጎሪዎቹ ውስጥ ለእናንተ ሞር የምትፈልጉት የትኛው ነው ብላችሁ የፈለጋችሁትን ካታጎሪ ላይ በመምረጥ ስልካችሁን መምረጥ ትችላላችሁ። እና ይህን ምስል ነበር የዛሬ ቪዲዮ። እስቲ የትኛው እንደሚሻል ኮሜንት ላይ አስቀምጡልኝ፣ የትኛውን ስልክ እንደምትጠቀሙ። አቤኔዘር ነበርኩ። ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ አድርጉ። ቀጣይ ቪዲዮ አገኛቸዋለሁ።